በአዳዲስ የጋራ መኖሪያ ቤቶች የውስጥ ለውስጥ የመንገድ ግንባታ ስራዎች የተፋጠነ ነው ሲሉ የአዲስ አበባ መንገዶች ባለስልጣን አሳወቀ በያዝነው በጀት ዓመት ዳር ወር ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ክብርት ወይዘሮ አዳንቻ ቤቤ ከፍተኛ ኃላፊዎችና ባለእርሻ አካላት በተገኙበት የግንባታ ስራዎች በይፋ ከተጀመሩ የመንገድ ግንባታ ፕሮጀክቶች መካከል ኮየፈጭ ኮንዴሚኒየም የመንገድ ግንባታ ፕሮጀክት 2 ኮየፈጭ ኮንዴሚኒየም የመንገድ ግንባታ ፕሮጀክት ሎት አ። ኮየ ፈጨ ኮንዶሚኒየም የመንገድ ግንባታ ፕሮጀክት 18 በአቃቂ ክፍለ ከተማ የሚገኙ ናቸው እነዚህ የጋራ መኖሪያ ቤት የውስጥ ለውስጥ መንገዶች ያስፋልት የኮብል መንገዶች ሲሆኑ የአስፋልት መንገዶቹ አጠቃላይ 15.8 ኪሎ ሜትር ርዝመት ና የእግረኛ መንገድን ጨምሮ የጎን ስፋታቸው በአማካይ 12 በ 12.40 ሲሆን የኮብል መንገዶች አጠቃላይ 28 ኪሎ ሜትር ርዝመት እና የግረኛ መንገዱ ጨምሮ በአማካይ 10 በ 10.40 ስፋት እየተገነቡ ይገኛሉ የኮየ ፈጨ ኮንዶሚኒየም የመንገድ ግንባታ ፕሮጀክት 11 የመንገድ ግንባታ አራት ያስፋልትና 15 የኮብል መንገዶች ሲኖሩት የአስፋልት መንገዶቹ 4.6 ኪሎ ሜትር ርዝመትና የእግረኛ መንገድን ጨምሮ በአማካይ 12 12.40 ሜትር የጎን ስፋት ይኖራቸዋል የኮብል መንገዶቹ 9.5 ኪሎ ሜትር ርዝመትና የእግረኛ መንገዱን ጨምሮ በአማካይ 10 በ20 ሜትር የጎን ስፋት አላቸው ሁለተኛው ኮየ ፈጨ ኮንዶሚኒየም የመንገድ ግንባታ 5 የአስፋልትና 27 የኮብል መንገዶች ሲኖሩት የአስፋልት መንገዶቹ በአጠቃላይ 4.3 ኪሎ ሜትር ርዝመትና የእግረኛ መንገድን ጨምሮ በአማካይ 1240 ሜትር የጎን ስፋት ይኖራቸዋል የኮብል መንገዶቹ 14 ኪሎ ሜትር ርዝመትና የእግረኛ መንገድን ጨምሮ በአማካይ 10 በ20 ሜትር የጎን ስፋት አላቸው ሶስተኛው ኮየ ፈጨ ኮንዶሚኒየም የመንገድ ግንባታ 8 ት የአስፋልትና 14 የኮብል መንገዶች ሲኖሩት የአስፋልት መንገዶቹ 7 ኪሎ ሜትር ርዝመትና የግረኛ መንገዱን ጨምሮ በአማካይ 15 በ40 ሜትር የጎን ስፋት ይኖራቸዋል